ፍልፍሉ ነህ አይደል? አዎ ወንድሜ ፍልፍሉ ነህ? አዎ እንዴ እንተን ፈልጌ ነበር በረከትዬ የሆነ አንድ ዝግጅት አለና ፕሮግራሙ የሚከበረው እዚህ ጠንቋይ ቤት ነው እና እንዴት ነው እዛ ለጠንቋዩ እኮ የሆነ ነገር እንድታረግልኝ ነው። ተከራይ ነኝ ተከራይ ነኝ ተከራይ ነኝ። የምን ተከራይ ፍልፍሉዬ? አይ እኔ የምመሰጠው አይዲያ አለ ጠንቋይ ቤት እኮ አንዴ ብቻ ሄደን የሆነ የሆነ ነገር እንድንለው ነው እኮ ጠንቋዩን የሆነ ነገር እንዲያሳካልኝ። እኔ አሳካልሃለሁ። ኧረ ተው ፍልፍሉዬ ተው። ኧረ በእናትህ መድኃኒዓለም ያሳካልህ። አልመች ስንላቸው የቄራውን መንገድ ያስይዙንና ደህና አድርገው ይቃረጡናል። ሲሆንላቸው የአብዮት አደባባይ መንገድ አስይዘው መፈክር አስነግበውን በጠመንጃሽ በኩል ይልኩናል። ለምን ብሎ ጥያቄ የጠየቀውን ወደ ኋላ መለስ ብለው ወደ ቃሊቲ ይወስዱታል። እነሱ ሲመቻችላቸው በቦሌ በኩል ባህር ይሻገራል። እኛ መፈክር ይዘን ዘላለማችንን አብዮት አደባባይ ቆመን አንዴ በድህነት ባህር ጠለል በታች አንዴ በሰላም እጦት እርስ በርሳችን ተደፋፍቀን ስንኖር ተከተሉ ያሉንን የሄድንበትን መንገድ ማናቅ ሁሉ መጣን ሲሉን በተቃወምንባቸው መፈክር እዛው አብዮት አደባባይ ቆመን ተቀበለናቸው። ወደ 4 ኪሎ እንሸጥናቸው።